በኦሮሚያ ክልል ወለጋ ዞን ነቀምት ከተማ የለውጥ አስተዳደሩንና መንግስትን የሚደግፍ ህዝባዊ ሰልፍ ተካሂዷል። በህዝባዊ ድጋፍ ሰልፉ ላይ ጠቅላይ ሚኒስትር አብይ አህመድን ጨምሮ ከፍተኛ የመንግስት አመራሮች በነቀምት ከተማ ተገኝተው መልእክት አስተላልፈውበታል። ብየከን ተኩማሼ ኤጉ ነጋሼ የዚህን ሀገር አንድነት፣ ሰላም፣ ብልጽግናና ልማት ለመመለስ ወለጋና ነቀምትን ለማየት ስንመጣ ያሳያችሁን ፍቅርና ክብር በእጅጉ አስደስቶኛል። እንደ ባህላችሁ አክብራችሁ ስለተቀበላችሁን ለወለጋ ህዝብ በሙሉ ምስጋናዬን ማቅረብ ወዳለሁ። የኦሮሞ ህዝብ ትግል በሀገሩ እንደ ባለሙሉ መብት ዜጋ ተቆጥሮ እንዲኖር፣ መሠረታዊ መብቶቹ እንዲከበሩለት፣ በቋንቋው እንዲገለገል፣ መሬቱን እንዲያርስበትና እንዲጠቀምበት እንደነበር ያስታወሱት ጠቅላይ ሚኒስትር አብይ ይህ ህዝቡ ሲታገልበት የነበረው የረዥም ጊዜ ጥያቄ በመራር መስዋዕትነት መልስ ማግኘቱን ገልጿል። ዛሬ ላይ የሚያስፈልገው ትግልም የተገኘውን ውጤት ለማስቀጠል መሆን እንዳለበት ጠቅላይ ሚኒስትር አብይ አብራርተዋል። ኦሮሞን ጋፊ አባብዩማ ጋፊ ኦፊን ኦፍ ቡልቹ ሀረይን ቀቡ ኦሮሞ የሀገር ባለቤትነት ራስን በራስ የማስተዳደር ጥያቄ ዛሬ ላይ የለውም። ይህንን ጥያቄ የህይወት መስዋዕትነት ከፍሎ በልጆቹ ደም አረጋግጦ መልሷል። ዛሬ ላይ ለዚህ ጥያቄ አንታገልም፣ ትግል ግን አይቆምም። ራስን በራስ ማስተዳደር በቂ አይደለም፣ መልማት መለወጥ ይገባናል የሚለው ጥያቄ መቀጠል አለበት። ይህ የህይወት መስዋዕትነትን አይጠይቅም። ዛሬ የህዝባችንን አንድነት ለመጠበቅ መደረግ ያለበት ትግል የተከፈለው መስዋዕትነትን ያመጣው ውጤት ለማስጠበቅ ካልሆነ ስለ ቋንቋ፣ ስለ ኦሮሞና ኦሮሚያ ራስን በራስ ማስተዳደር አጀንዳ አድርገን የምንታገል ከሆነ ትናንት ላይ ቆመን ቀርተናል ማለት ነው። ይህ ኋላ ቀር ሀሳብ ደግሞ ለማናችንም የሚጠቅም አይደለም። የኦሮሞ ህዝብ ጥያቄ ሳይመለስ ረዥም ጊዜ እንዲወስድ ያደረገው የኦሮሞ ትግል በተናጠል የተደረገ በመሆኑ ነው ያሉት ጠቅላይ ሚኒስትሩ የባሮ ቱምሳ፣ የአይሌ ፊዳና የሌሎች የኦሮሞ ህዝብ መብት ተቆርቋሪዎችን በአንድነት መጠበቅና መደገፍ ቢቻል ኖሮ ዛሬ ላይ ጥያቄያችን የልማት ብቻ ይሆን ነበር ብሏል። የአንድነትን አስፈላጊነት ባብራሩበት ንግግራቸው ቶኩማን ወርባኪ ዘጋፈጀን ሁምነ ጉዳዋንታ ነይፍ አንድነት ያስፈልገናል ስንል ትልቅ ኃይል ስለሆነ ነው። ለጦርነትም ለልማትም በተለያዩ ስራዎች ላይም አንድነት በእጅጉ ያስፈልገናል። አንድነት ስንል ግን አንድ አይነትነት፣ አንድ አይነት ነገር ማውራት፣ አንድ አይነት ነገር ማሰብ ማለት አይደለም። ኦሮሞ ለዓለም ዲሞክራሲን ያስተማረ ነው። እንደ ህዝብ አይደለም እንደ ቤተሰብ እንኳን የተለያየ ሐሳብ ሊነሳ እንደሚችል ይታወቃል። ያ ሐሳብን ቁጭ ብሎ ከመወያየት አልፎ የሚያገዳድል መሆን ግን የለበትም። የአንድ አካባቢ ችግርና የሰላም እጦት የተቀረው ህዝብም ችግር ነው ያሉት ጠቅላይ ሚኒስትሩ የወለጋ የሰላም እጦትና የጸጥታ ችግር ለኦሮሚያም ለኢትዮጵያም ችግር ሆኖ መቆየቱን አብራርቷል። አሁን ላይ መንግስት ወለጋን ለማልማት የያዘውን እቅድም ጠቅላይ ሚኒስትር አብይ ገልጿል። ወለግ ሰበበ ነገኘ ጠቡቲ ሚሶመ ገሃ ኢነርገቲን ቱሬራ ወለጋ በሰላም እጦት ምክንያት በቂ ልማት ሳያገኝ ቆይቷል። ልማት ርቆት ለቆየው ወለጋ የተሻለ ሐሳብ ይዘን መጥተናል። ይህንን አካባቢ ማልማትና መለወጥ እንፈልጋለን። ይህ ሐሳባችን በጠላት ምክንያት ከመንገድ እንዳይቀር ህዝባችን አብሮን እየሰራ ወለጋን ለውጠን ለኦሮሚያ ተስፋ እንዲሆን ለማድረግ ለያዝነው ውጥን አብሮን እንዲሰራ መልእክቴን አስተላልፋለሁ። የወለጋን ስም ለማጠልሸት እየተደረገ ያለውን ስራ ቀልብሰን በአዲስ መታወቂያ በልማት በሰላም በፍቅርና በአብሮነት መስራትና በአብሮ መብላት እንደ ከዚህ ቀደሙ ስሟን ለመመለስ እየሰራን ነው። ለህዝባችን ያለኝ መልእክት ልጆቻችንን እንምከር፣ ልባችንና ቀልባችንን እናስተካከል። መከፋፈል ስለሚያጠፋፋን ከመካከላችን እናጥፋ። ከዚያም አዲስ አበባ፣ ጅማ፣ ባህር ዳር፣ ጅግጅጋ፣ አርባ ምንጭና ሌሎች ከተሞች የሚወራውና የሚሰራው ልማትም በአጭር ጊዜ ወለጋ ይመጣል። ለዚህም አብራችሁ እንድትሆኑ በብዙ ፍቅር እጠይቃችኋለሁ። ተፈጥሮ በብዙ የቸረችውን የወለጋን ምድር ለማልማትም ህዝቡ ከመንግስት ጎን እንዲቆም ጠቅላይ ሚኒስትር አብይ ጥሪ አቅርበዋል። ተፈጥሮ ዶክተር አብይ አህመድ